ለእናንተ ይሁን እንደምን አደራችሁ በማለዳም ያላችሁ እንደከና ከሰዓት ያላችሁ ደግሞ እንደምን ዋላችሁ በምሽት ያላችሁ ደግሞ እንደምን አመሻችሁ ሰላም ለእናንተ ይሁን ቅዱሳን በአለም ዙሪያ ያላችሁ እህቶቼና ወንድሞቼ የእግዚአብሔር ሰላም በክርስቶስ ኢየሱስ ያለው ፍቅር ጸጋ የመንፈስ ቅዱስ ጸጋ በእናንተ ላይ ይሁን በጌታ በኢየሱስ ስም ባርካችኋለሁ እግዚአብሔር ስሙ የተባረከ ይሁን ሰላም ሰነበታችሁ ህይወት መልካም ነው ከጌታ ጋራ መልካም ነው እግዚአብሔር ስሙ የተባረከ ይሁን በጊዜውም አለ ጊዜውም ቃሉን ስበክ ይላል መጽሐፍ ቅዱሳችን ሲናገርና በጊዜውም አለ ጊዜውም ይላል ለሁሉ ጊዜ ያለው ይላል በመክብብ ላይ በዚህም ደግሞ በሁለተኛው ጢሞቴዎስ ምዕራፍ 4 ቁጥር ከአምስት ወይም ደግሞ ከአንድ ጀምሮ እስከ 6 ያለው ምን መለከተው ደግሞ ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ምን አለ በጊዜውም አለ ጊዜውም ቃሉን ስበከው ምዕራፍ 2 ቁጥር 2 ላይ እና ምን እንደናደርግ ቃሉን ስበከው በጊዜው ባለጊዜው ቢመችም ባይመችም ቃሉን ተማረው ቃሉን ተናገረው ቃሉን ስበከው ቃሉን ዘምረው ቃሉን ጸልየው ቃሉን ኑረው ቃሉን አሰላስለው በቃ ከቃሉ ጋራ ጊዜ ይኖር ብሎ ይመክረዋል እና ዛሬም ደግሞ በልባችን ውስጥ አንድ ትምርት ማስተማር ፈልጋለሁ በተለይም ቅዳሜ የሚመቻችሁ ወንድሞቼ እናቶቼ ወደፊት ላይቭ እናረጋዋለን እንደገናም ኮሜንት መስጠት ትችላላችሁ የእግዚአብሔር ቃል ወደናንተም ይመጣል የእግዚአብሔር መንፈስ ያስተብረናል ከሁሉ በላይ ቃሉን የሰጠና መልአክ መንፈሱን ማብሩ ሰጥቶናል ከልጁ ጋራ ህይወት ከሰጠን ከርሱ ጋር ደግሞ ሁሉ እንዴት አይሰጠንም ይላል ስለዚህ ጥበቡን ይሰጠናል ዕውቀቱን ይሰጠናል ኃይልን ይሰጠናል ማስተዋል ይሰጠናል ቪዥን ይሰጠናል ሬማ ይሰጠናል በረከት ይሰጠናል በቃሉ ውስጥ ያለው ገበታ ወገኖቼ ሆይ ተበልቶ ማልቅ ነው እኔ አይደለም ወገኖቼ ሆይ ሁሉ ሚሊየን ትውልድ እንኳን ቢነሳ ወገኖች የእግዚአብሔርን ቃል ለመጨረስ አይችልም። የእግዚአብሔር ቃል ትልቅ ባህር ነው። ክብር ለጌታ ይሁን። ስለዚህ እዚህ ባህር ውስጥ ለኛ ለህይወት የሚሆነን ጨልፈን እንወስዳለን። ስለዚህ የእግዚአብሔር መንፈስ እንዳስተማረን በቃል ውስጥ የእግዚአብሔርን ቃል ለማስተማር ጌታ ይረዳናል። አብረን እንጀምራለን አብረን ደግሞ እንጨርሳለን የሚጨርስ ነገር የለም ጌታ ኢየሱስ ክርስቶስ ኪመጣ ድረስ እንቀጥላለን ጌታ ይመስገን። ስለዚህ መጽሐፍ ቅዱሳችን በየቅዳሜው እናነባለን። የመጽሐፍ ቅዱስ ጥናት እናደርጋለን ባይብል ስተዲ ይባላል በእንግሊዘኛው ግን በአማርኛው መጽሐፍ ቅዱስ ጥናት ወይም ደግሞ ቃሉን ማጥናት ቃሉን መማር ቃሉን ከገበታው መውሰድ መማር ክብር ለኢየሱስ ይሁን። ዳዊት ሲናገር ምን አለ ምዕራፍ 23 ላይ ሲናገር በፊቴ ገበታን አዘጋጀልኝ ሃሌሉያ በፊቴ ገበታን አዘጋጀልኝ ካለ በኋላ በጠላቶቼ ፊት ራሴን በዘይት ቀባሁ ይላል ጽዋዬም የተረፈ ነው ይላል። መጀመሪያ ገበታ የሚለው የእግዚአብሔርን ቃል ነው ገበታ ይለዋል በእንግሊዘኛው ቴብል ይለዋል ግን በእኛ ሀገር ገበታ ታቃላችሁ ትንሽ የሆነች ነገር በዛ ውስጥ ትንሽ እንጨት ተቆርጣ ከዛ ውስጥ ደግሞ እሱም ልክ እንደ ሳህን በደንብ ተሰርታ ከዛ በኋላ ተጠርባ ማለት ነው ከዛ በኋላ በማለዳ ሴትዬቱ ማለት ነው በገጠር ያሉ ሴትዮ ለባላቸው ቀስቀሰው ከዛ በኋላ ቂጣ በመጀመሪያ ይጋግራሉ ከዛ በኋላ ቂጣውን እዛ የደረቀውን ቂጣ እዛ አድርጉትና ከዛ አይብ አድርገው ከዛ ደግሞ ቅቤ ያደርጉበታል በጣም የሚገርም ጣዕም ያለው ከዛ በኋላ ተነስ ብለው ቀስቀሰው እሱን ያካበሉት በኋላ ነው ወደ እርሻ የሚልኩት ባላቸው እና ይሄ በገጠሪቱ ኢትዮጵያ በተለይ በሰሜን እኔ ያየሁትና የቀመስኩት ደግሞ የበላሁትም ስለሆንኩ ነው እና በጣም የሚጥም ነው በጣም ጉልበት የሚሆን ነው እና ከበላ በኋላ ከታች የሚፈሰውን ደግሞ ይጠጣል ምክንያቱም ከመብላት በኋላ መጠጣት ስላለ ወገኖች የእግዚአብሔርን ቃል ከበላን በኋላ መቀባት ስላለ ቃሉ ያስፈልገናል ቃል ከሌለን ወገኖች ወይ እንዲሁ እንደ ሽዋሽው ወይም ደግሞ ንፋስ እንደሚጎስመው እንሆናለን ስለዚህ ስሜት ብቻ ነው የሚያወጣን የሚያገባን ስሜት በበረደ ጊዜ ባዶ እንሆናለን ስሜታችን ሃይ በሆነ ጊዜ ደግሞ እንደሰታል እንዋርቃለን ነው እንደዚህ ሊሆን አይገባም የእግዚአብሔር ቃል ወገኖች ወይ ለኛ የህይወታችን መልህቅ ነው ወይም ደግሞ በመከራ ጊዜ የሚያቆመን በችግር ጊዜ በብዙ ነገር ስናልፍ ወገኖች የሚያበረታን የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲኖረን እናድጋለን። የእግዚአብሔር ቃል ሲኖረን ወገኖች ሆይ ወደ ማቹሪቲ ወደ ማቹርድ እንመጣለን። ከልጅነት ከህፃንነት ከቤቢነት ህይወት ወደ ጎልማሳነት ወደ ሙሉ ሰው ወደ መሆን በክርስቶስ ኢየሱስ ወደ ተባለልን ክብር ውስጥ እንገባለን በምን በቃል ስለዚህ እግዚአብሔር ቃሉን ገበታ ይከፍትልናል በቃል ውስጥ እንበላለን በቃል ውስጥ ደግሞ እንባረካለን በቃል ውስጥ ደግሞ መጽናናት እናገኛለን ከዚህ ቀን ጀምሮ የእግዚአብሔር ቃል ወገኖቼ በሙላት ይለቀቅልናል
እነሆ አስተማሪያችን ጌታ ነው፣ መንፈስ ቅዱስ እሱ የቃሉ ባለቤት ነው፣ ቃሉ ደራሽ ነው። እግዚአብሔር ይመስገን። ስለዚህ ያስተምረናል። አብረን እስቲ ከዛ በፊት እንጸልይ። ጌታ ሆይ እናመሰግንሃለን፣ ስለ ቅዱስ ቃልህ ተባረክ፣ ስለሰጠህን ጊዜ ተባረክ፣ ስለ እህቶቼ ስለ ወንድሞቼ በዓለም ዙሪያ ስላሉ አንተን ስለተራቡ፣ አንተም ደግሞ እግዚአብሔር የህይወት እንጀራ ነኝ፣ እኔ የህይወት እንጀራ ነኝ፣ እኔ የሚበላ እነሆ አይራብም እንዳልክ ጌታ፣ አይጠማም እንዳልክ ከአንተ የበላ ጌታ አይራብም፣ አይጠም፣ መንፈሳዊ ጥማትና ረሃብ አይደርስበትም። ብዙዎች በምድር ሁሉ ላይ ጌታ የረሃብ ዘመን እንደሚመጣ ተናግረሃል። የህይወትን ቃል ጌታ ከሌላቸው ሰው ከሀገር ወደ ሀገር ከኮንፍራንስ ወደ ኮንፍራንስ ይሄዳል። አንተ ያለው ሰው ቃልን ያገኘ ሰው ግን ጌታ ሆይ በደስታ በሰላም በፍቅር እነሆ እግዚአብሔር በመረጋጋት ይኖራል፣ አይቅበዘበዝም። አንተ ያለው ሰው እንዴት የታደለ ሰው ነው! ኦ ክብር ለአንተ ይሁን። ቃልን ደግሞ አስተምረን፣ በዚህ መጽሐፍ ቅዱስ ጥናት ደግሞ መንፈስ ቅዱስ አንተ እንጋብዛለን። አንተን አስተማሪያችን፣ ቃልን እንደሚለው በለቅሶ ሸለቆ በወሰነው ስፍራ የህግ መምህር በረከትን ይሰጣል ተብሏል። ዛሬም ጌታ ሆይ ከአንተ ከህጉ መምህር ከኢየሱስ ክርስቶስ ከአንተ እንማራለን። አስተምረን፣ እንደ ማርያም ልባችን ክፈትልን፣ እንደ ሊዲያ ጸጋ እንዲበዛልን በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ማርያም መልካም እድል መርጣለች። ይሄ የተባለባት ቃል ስለሰማች ነው፣ ወይም ከቃሉ እግር ስር ቁጭ ብላ ከመምህሩ እግር ስር ቁጭ ብላ የእግዚአብሔርን ቃል ስለሰማች ነው። ማርታ ደግሞ ትቅበዘበዝ ነበረ። ሁለት እህትማማቾች የአንድ አባት የአንድ ቤተሰብ ሰዎች ናቸው። በአንድ የሚኖሩ በአንድ ያደጉ፣ ግን ልዩነት አለው። ወገኖች ሆይ በእግዚአብሔር ቤት ያለን ሰዎች ወገኖች ሆይ የእግዚአብሔር ቃል ልናስቀድም ይገባናል። ከሁሉ በፊት ወገኖች፣ ከማገልገላችን በፊት ከመሮጣችን በፊት የእግዚአብሔር ቃል በእኛ ህይወት ሊሰለጥን በእኛ ህይወት ወገኖች የመጀመሪያ ሊሆን ይገባዋል። ከሁሉም በፊት ቃሉ በእኛ ልብ ውስጥ ትልቅ ቦታ ሊኖረው ይገባል። ቃሉ ከሌለን ወገኖቼ ሆይ ስም ሊኖረን ይችላል እኮ አገልግሎት ሊኖር ይችላል፣ ግን ገለባ ያለ ፍሬ። ስለዚህ ጌታ ሲፈልገን ወይም ፍሬ ሲፈልግብን አያገኘንም። ስለዚህ የምንጣል እንሆናለን። የምንጠቅም እንድንሆን፣ ለብዙዎቻችን በረከት እንድንሆን፣ ለዓለም ሁሉ በረከት እንድንሆን፣ ብርሃን እንድንሆን፣ ጨው እንድንሆን። የበላ ወገኖቼ ሆይ ያበላል። የጠገበ ወገኖች ያጠግባል። የረካ ያረካል። ስለዚህ የእግዚአብሔርን ቃል እንድንበላ ጋብዛችኋለሁ። ዛሬም ደግሞ ይህን ቃል ለመስማት የመጣችሁ እህቶቼና ወንድሞቼ፣ የምታዳምጡኝ አዳማጮቼ እግዚአብሔር ይባርካችሁ። ቃሉን የምንማረው በመጀመሪያ ወገኖቼ ሆይ የፈለግኩት ክፍል ዮሐንስ ወንጌል የሚል ነው እና በዮሐንስ ወንጌል ምዕራፍ አንድ ጀምረን ከዛ እግዚአብሔር ቢፈቅድ የዮሐንስ ወንጌል ከጨረሰን በኋላ ደግሞ መንፈስ ቅዱስ ደግሞ ወደሚመራን ደግሞ ወደ ሌላ ቦታ እንሄዳለን። ጌታ ቢፈቅድ ከዘፍጥረት እስከ ራእይ ማጥናትም እንችላለን። ለምን? በህይወታችን እግዚአብሔር ወገኖች የቃሉ ባለቤት እንድንሆን ይፈልጋል። መጽሐፍ ሲናገር፣ ሐዋርያ ጳውሎስ ሲናገር ለቆላሲያ ሰዎች የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ስለዚህ ቃሉ በሙላት ስለሚያስፈልገን ወገኖች አባቶቻችን ይላል መጽሐፍ ሲናገር አባቶቻችን የወደቁበትን ውድቀት እንዳንወድቅ አባቶቻችን እንደገና ደግሞ የከበሩበትንና የበረቱበትን ያንን ህይወት እና እምነት እንድንይዝ የእግዚአብሔር ቃል ያስተምረናል። ይሄ ብቻ አይደለም፣ የተጻፈልን ሁሉ ለትምህርታችን ሆኖልናል ይላል። ስለዚህ የተማርነው ለእኛ ለልጆቻችን ገና በሚመጡ ዘመናት ደግሞ ለሚመጡ ሁሉ በረከት የሚሆነው ትምህርት ከዛ ይወሰዳል። ዝማሬ ከዛ ይወሰዳል። ስብከት ከዛ ይወሰዳል። የህይወት ምሪት ከዛ ይወሰዳል። ከተማር ነው ማለት ነው። ስለዚህ መጽሐፍ ሲናገር ልጆችሽ ከሰራዊት ጌታ ከእግዚአብሔር የተማሩ ይሆናል፣ የልጆች ሰላም ደግሞ ብዙ ይሆናል ስለሚል ስለዚህ የእግዚአብሔር ቃል መንፈስ ቅዱስ ያስተምረናል እንዳልኩት ቅድም። አሁንም ደግሞ ቃሉ እናነብና ከዛ ጌታ የሚያስተምረን እናያለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ካዘን ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ አነበዋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነ አንድ ስንኳ ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ፣ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ምስክር መጣ እንጂ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ ይናገራል። እንደገና እንቀጥላለሁ። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም በእርሱ ከእርሱ ከአባቱ ዘንድ እንዳለ ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በኋላ
ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለርሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላት ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋ እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔር ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለው አንድ ልጁን እርሱን ተረከው። ከቁጥር 1 እስከ 18 ነው ያነበብኩት። ይሄ ለዛሬ እናነበውና በዚህ ውስጥ እንነጋገራለን። እግዚአብሔር ያስተማረን እሱን እናካፍላለን። በመጀመሪያ ምን ነበረ ይላል መጽሐፍ ቅዱስ ሲናገር? ቃል ነበረ። ከእግዚአብሔር በፊት ማን ነበረ? ቃል ነበረ። እንዲያውም እግዚአብሔር ነው ይላል መጽሐፍ ቅዱስ ሲናገር። ከእግዚአብሔር በፊት የነበረ የለም። ከእግዚአብሔር በፊት የነበረ ማንም የለም። ግን ማን ነበረ? ቃል ነበረ። ቃልም ማን ነበረ? እግዚአብሔር ነበረ ይላል። ቃል ነበረ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የነገር ሁሉ መጀመሪያ ቃል ነው። ቃል ከሌለ የሚሆን ነገር የለም፣ የሚፈጠር ነገር የለም። ቃል ከሌለ ወገኖቼ ወይ የሚፈጠርና የሚሰራ ነገር ድርጊት የለም ማለት ነው። ስለዚህ ቃል ነበረ። ማን ነበረ? ቃል። ቃልም እግዚአብሔር ነበረ። በቃልም ደግሞ ምን አለ? እግዚአብሔር ነበረ ይላል። ከዛ በኋላ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ ከሆነ አንድ ስንኳ ያለርሱ አልሆነም። ሁሉም በእግዚአብሔር ዘንድ ነው። ሁሉም በእርሱ አሁን ሁሉ የምድር ሁሉ ነገር የምናየው የምንሰማ ሁሉ ከእርሱ ዘንድ የመጣ ነው፣ ከቃል የመጣ ነው፣ ከእግዚአብሔር የነበረ ከእግዚአብሔር የተወለደ። ይሄ ሁሉ ቴክኖሎጂ፣ ይሄ ሁሉ ሀብት፣ ይሄ ሁሉ ክብር ሰው ልጆች እንኳን ያገኙት አሁን ያገኙት አይደለም፣ እግዚአብሔር ራሱ ፈጥሮ ነው። ሁሉ በእርሱ ሆነ። ሰማይን ሲፈጥር ምድርም ሲፈጥር በቃሉ ይሁን ሲላቸው ድርጊት ሆነ። ተራሮች ሁሉ በቃሉ ተፈጠሩ፣ ውሆች፣ ባህሮች፣ የብሶች። ሃሌሉያ። እግዚአብሔር ይሁን ሲል በቃ የማይሆን የለም። ስለዚህ ቃል ወገኖች እግዚአብሔር ይናገር እንጂ የማይሆን ነገር የለም። ዘፍጥረት ላይ ሲናገር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ስለዚህ ቃል ይፈልግ ነበረ። ክብር ለኢየሱስ ይሁን። ስለዚህ ምን አድርግ ይሁን አለ? ቃል ምን አለ? እግዚአብሔር ሲናገር ብርሃን ይሁን ሲል ጨለማው ለሁለት ተከፈለ። ጨለማው ግማሹ ሌሊት ግማሹ ቀን ሆነ ይላል። ስለዚህ ብርሃን ሆነ፣ ቀን ሆነ፣ አንድ ቀን ሆነ ይላል። ክብር ለኢየሱስ። እግዚአብሔር ሰማያትን በማስተዋል ዘረጋ ይላል። ምድርን በጥበብ መሰረተ ይላል። ይህ የሚገርም አምላክ። ስለዚህ በቃል ድርጊት፣ በቃል ትእዛዝ ያልሆነ ነገር የለም። ስለዚህ የምድር ሁሉ ሀብት፣ ይህ ሁሉ ነዳጅ የምታዩት፣ ይህ ሁሉ ሀብት ሰው ሁሉ ያገኘው ከምድር ላይ እግዚአብሔር የፈጠረው ነው። እግዚአብሔር በቃሉ ያመጣው ነው። ጌታ ይመስገን። ወገኖች የቃሉ ባለቤት ስንሆን፣ በቃሉ ስናስ፣ በቃሉ የማይፈጠር በቃሉ የማይመጣ በቃሉ የማይታዘዝ የለም። ለምን? ቃሉ መለኮታዊ ነው። ቃሉ የነበረ ነው። ቃሉ ከዘመናት በፊት አሁንም ወደፊት ለዘላለም ይኖራል። የእግዚአብሔር ስም የተባረከ። መጽሐፍ ቅዱስ ሲናገር ከዚህ ቃል ተወልዳችኋል ይላል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ሃሌሉያ። ዳግመኛ የተወለዳችሁት መጀመሪያ የተወለድነው ግን ከስጋና ከደም ከአባትና ከእናትን የመጣ ነው። ከአንድ ከምድር ከተፈጠረ አዳም ከተባለ ከዛ የወጣ ነው። አንድ ተፈጠረ። ከሱ ሁሉም ሰው ምን ሆነ? በማባዛት ሂሳብ ሁሉም መጣ። ስለዚህ ከሱ የመጣ ነው። እኛ ደግሞ አንድ ጊዜ የተወለድን ማለት ነው፣ በስጋና በደም። ሁለተኛ የተወለድነው ግን ከዚህ ቃል፣ ከዘላለማዊ ቃል። ክብር ለኢየሱስ ይሁን። ከራሱ ከእግዚአብሔር ተወለደ። መጽሐፍ ቅዱስ ሲናገር ከእግዚአብሔር የተወለደ ዓለምን ያሸነፋል ይላል። ዓለምን የሚያሸንፈው ምንድን ነው? በውስጣችን ያለው እግዚአብሔር፣ በውስጣችን ያለው ቃል፣ ዘላለማዊ መለኮታዊ። ክብር ለጌታ ይሁን። ስለዚህ ወገኖች ሆይ እኔና እናንተ ዘላለማዊ ነን። ስለዚህ ቃል እግዚአብሔር ከነበረ እግዚአብሔር ራሱ ከሆነ በቃል ሁሉ ነገር ከመጣ በቃል የማይፈጠር ነገር የለም ብለና ክብር ለኢየሱስ። ስለዚህ የእግዚአብሔር ቃል በሙላት ሲኖረን በእኛ ሕይወት እግዚአብሔር ተናገር ሲል ስንናገር ሰዎች የታመሙ ይፈውሳሉ፣ ያዘኑ ይጽናናሉ፣ የወደቁ ይነሳሉ፣ ሽባው ይተረተራል። ለምን? ቃል ነዋ። ክብር ለኢየሱስ ሲል የተሞላ ነው እግዚአብሔር፣ በውስጣችን ያለው እግዚአብሔር። ልክ መንፈስ ቅዱስ ተናገር ሲል ስንናገር የማይሆን ፍጥረት የለም፣ የማይሆን ነገር የለም፣ የማይሆን ታምር የለም። ኢየሱስ ያድናል። ስለዚህ ቃሉ በመጀመሪያ በህይወታችን ልንሞላ ይገባናል። ለምን? ቃል መጀመሪያ ስለነበረ። ስለዚህ መጽሐፍ ቅዱሳችን ምን ብሎ ይናገራል? በእርሱ ህይወት ነበረች ይላል። ቁጥር 4 ላይ በእርሱ ምን ነበረች? ህይወት ነበረች። ህይወት ደግሞ የሰው ብርሃን ነበረች። ብርሃን ደግሞ በጨለማ ይበራል። ጨለማ አላሸነፈው በፍጹም። ጨለማ የማያሸነፈው ብርሃን ከህይወት የወጣ ነው። ያን ደግሞ ህይወት ከእግዚአብሔር ዘንድ የወጣ ነው። ያ ህይወት ይላል መጽሐፍ ቅዱስ ሲናገር፣ ያ ህይወት ነው እግዚአብሔር። እግዚአብሔር ራሱ ምንድነው? ህይወት ነው። እግዚአብሔር ምንድነው? ብርሃን ነው፣ ጨለማ አይደለም። እግዚአብሔር ከሱ ዘንድ ነው ብርሃን የሚወጣው፣ ከሱ ዘንድ ነው ህይወት የወጣው። ህይወት የሰው ብርሃን ነበረች፣ ጨለማ አላሸንፈው። ለምን? እግዚአብሔር ወገኖች ወይ ብርሃን ስለሆነ። ስለዚህ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ይሄ ሰው ነው ሁሉ በእርሱ እንዲያምኑ ሁሉም ይህ ስለ ብርሃን ይመሰክር ዘንድ ምስክር ስለ ምስክር መጣ ይላል። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ሰው ነው ግን የተወለደው ወገኖች ወይ ከዘካርያስ እና ከኤልሳቤጥ ወይም ደግሞ ከማርያም ዘመድ የመጣ ነው። ስለዚህ በእርጅናቸው ወንድ ልጅ አገኙ። ገብርኤል በመቅደስ ውስጥ ያመልክ ወይም ሲቀድስ
ዘካርያስ ካህኑ የዛን ጊዜ ገብርኤል ምን አለው? በዘመናት የጸለያችሁ ጸሎት ተሰማ። ስለዚህ ወንድ ልጅ ተወልዳለች፣ ስሙን ነው ዮሐንስ ስለዋለ። እሱም ደግሞ በእሱ መወለድ ደግሞ ብዙዎቹ ደስ ይላቸዋል አለው። ተላ ደስታ ይሆናል በቤት በሀገሩ ላይ አለው። ስለዚህ እሱ ደግሞ ምንድነው አለ? በኤልያስ መንፈስ የሚሄድለት ለማን? ለጌታ ኢየሱስ ክርስቶስ በመንገድ ጠራጊ ነው አለ። ስለዚህ ይሄ ታላቅ ልጅ ነው አለ። ይሄ ህፃን ትልቅ ሰው ነው አለ። ስለዚህ ይሄ ብርሃን ለብርሃን ሊመሰክር መጣ እንጂ ብርሃን አልነበረም ይላል። ሃሌሉያ። ስለዚህ ማን ነው ብርሃን? መጽሐፍ ቅዱሳችን ሲናገር እንደዚህ ይላል ቁጥር 9 ላይ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ በዓለም ነበረ፣ ዓለም በርሱ ሆነ፣ ዓለም አላወቀውም። የሚገርም ነው። ነበረ ይላል፣ ፓስት ቴንስ ነበረ፣ አለ፣ ወደፊት የሚኖር ነው። ምን ነበረ ይላል? ከእግዚአብሔር ዘንድ የሆነ ብርሃን ነበረ። የሆነ አይደለም፣ እግዚአብሔር ነበረ። እግዚአብሔር ራሱ ብርሃን ነበረ። ያ ብርሃን ወገኖቼ ሆይ ሰው መስሎ መጣ። ጌታ ይመስገን። ሰው መስሎ ወደዚህ ምድር መጣ። ጌታ ይመስገን። ለሰው ሁሉ የሚያበራ ሆኖ መጣ። ጌታ ይመስገን። አብ ነው አብን የላከው። አብ ደግሞ ማንን ላከው? ወልድን ላከው። ወደዚህ ምድር ሲመጣ ወልድ ሆነ፣ ሰው ሆነ። ወገኖቼ ሆይ ግን አምላክ ነው። ፍጹም አምላክ ፍጹም ሰው የሆነው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጌታ ይመስገን። ስለ እሱ ሊመሰክር መጣ ይላል። በዘመናት መካከል እግዚአብሔር ተስፋ ሰጥቶ ነበረ። ምንም ብሎ ነበረ? ሰው ከወደቀ በኋላ እግዚአብሔር በአዳምና በሔዋን ላይ የተናገረው ነገር ነበረ። በእባቡና በሴቷ ላይ የተናገረው ነገር ነበረ። ትዝ ይላችሁ ነው። ሴቷ ምን ትላል? ከሴቷ የሚወለድ እሱ ራስን ይቀጠቅጠዋል፣ አንተም ሰኮናውን ትቀጠቅጣለህ የሚል ነው። ስለዚህ ገዢ የሚሆን ንጉሥ የሚሆን አዳኝ የሚሆን ታዳጊ የሚሆን ለሰው ልጆች ደህንነት የሚሆን እንደሚመጣ አስቀድሞ ተናገረ። ለአብርሃም ተናገረው። እግዚአብሔር ምን አለው? በአንተ የምድር አሕዛብን ሁሉ እባርከዋለሁ። ስለዚህ ከዛ አብራክ ወይም ከይሁዳ ነገድ ኢየሱስ ክርስቶስ መጣ። ጌታችን ከይሁዳ ነገድ ነው። የእግዚአብሔር ስም የተባረከ። ስለዚህ ከዚህ ነገድ የመጣ የእግዚአብሔር ልጅ ኢየሱስ ለእሱ ምስክርነት ፍጹምና ፍጹም ሰውና ፍጹም አምላክ ሆኖ ሲመጣ ወደዚህ ምድር ላይ ብርሃን ሆኖ ነው የመጣው። ለዓለም ብርሃን፣ ለዓለም ብርሃን። ዛሬ ዓለም ሁሉ ጨልሟል። ዛሬ ዓለም ሁሉ በወገኖቼ ሆይ ድቅድቅ ጨለማ ወድቆበታል። ምን ማለት ነው? በኃጢአት አለ፣ በአመፅ አለ፣ በጠላት እስራት ወድቋል። ስለዚህ ሰው የሰማይን ነገር ሊገባው አልቻለም። ፍጥረት ሁሉ እግዚአብሔርን አናቅም ይላል። ሰው በትዕቢት፣ ሰው በአመፅ፣ ሰው በክፋት፣ ሰው በመገዳደል፣ ሰው በጥላቻ፣ ሰው በርኩሰት፣ ሰው በአመፅ፣ ሰው በጣዖት አምልኮ፣ በጨለማ ውስጥ ወደ ዣ ብትሄዱ፣ ወደ መካከለኛው ምስራት ብትሄዱ፣ ወደ አፍሪካ ብንሄድ፣ ወደ አውስትራሊያ ብንመጣ፣ ወደ ላቲን አሜሪካ፣ ወደ ኖርዝ አሜሪካ፣ ሰው ሁሉ ወገኖቼ ሆይ ራሱ አምላክ ሆኗል። ሰው ራሱ ከእግዚአብሔር ተለይቷል። ሰው በአመፅና በክፋት ተሞልቷል። ስለዚህ ለዚህ ሁሉ ምንድን ነው የሚያስፈልገው? ብርሃን ያስፈልጋል። በጨለማ ላለ ወገኖቼ ሆይ ብርሃን ያስፈልጋል። ስለዚህ ጨለማ የምን ምሳሌ ነው? የኃጢአት ምሳሌ ነው። የአመፅ ምሳሌ ነው። በቃ የእስራት ምሳሌ ነው። ስለዚህ ነው ብርሃን ሲገባ ወደ አንድ ሰው ቤት ወይም ወደ አንድ ቤተሰብ ወይም ወደ አንድ ከተማ ብርሃን ሲገባ ሰው ሁሉ ያያል። ሰው ሁሉ ምን ያደርጋል? በቃ ያንን በጨለማውን ሁሉ ማየት አያስብም። በቃ እግዚአብሔር ብርሃን ነዋ። በዚህ ብርሃን ወገኖች እንድንገለጥ ይፈልጋል። ይሄ ብርሃን ደግሞ የጽድቅ መንገድ ነው፣ እውነት ነው፣ ፍቅር ነው፣ ሰላም ነው፣ ደስታ ነው፣ ከእግዚአብሔር ጋር እርቅ ነው። እግዚአብሔር እንሰማለን፣ እግዚአብሔር እናመልካለን፣ በብርሃን እንመላለሳለን። የእግዚአብሔር ስም የተባረከ። ስለዚህ ነው ይሄን ዓለም ብርሃን ሊያበራ የመጣ አንድ ማን አለ? ጌታ ኢየሱስ ክርስቶስ። ለእሱ ሊመሰክር ማን መጣ? ጌታ ማን? ዮሐንስ አጥማቂው መጣ ወደዚህ ምድር ላይ። መጽሐፍ ቅዱሳችን ምን ብሎ ይናገራል? በዓለም ነበረ ካለ በኋላ ዓለም በእርሱ ሆነ፣ ዓለም ደግሞ አላወቀውም። የእሱ ወደ ሆነው ወደ ገዛ ወገኖቹ መጣ፣ እነሱም ደግሞ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት በእርሱ ለእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው ይላል። ዋ እግዚአብሔር ወገኖቼ ወይ ክርስቶስ ኢየሱስ ወደዚህ ዓለም ሲልከው ወደ ገዛ ወገኖች ነው። ለምን? የመጀመሪያ እስራኤላውያኖች ናቸው፣ ተስፋ የተሰጣቸው ኪዳን ያላቸው። ለአብርሃም የተሰጠው መጀመሪያ ለእስራኤላውያን ለ12ቱ ነገድ ለመጣው ይሄ በረከት እንዲቀበሉ ነበር። ነገር ግን አልተቀበሉትም ይላል መጽሐፍ ቅዱስ ሲናገር። ምክንያቱም የእግዚአብሔር ልጅ ነው እሱ የሕያው እግዚአብሔር ልጅ ነው። እሱ ብርሃን ነው። እሱ ያለና የሚኖር ነው። እርሱ አልፋና ኦሜጋ ነው። እሱ መጀመሪያና መጨረሻ ነው። እሱ የይሁዳ ንጉሥ ነው። እሱ የይሁዳ ጌታ ነው። እሱ የእስራኤል አዳኝ ነው። እሱ የእስራኤል ንጉሥ ነው። ሃሌሉያ። በመንፈስ የተረዱ እንኳ አንተ የእስራኤል ንጉሥና ጌታ ነህ አሉት። ሃሌሉያ። አመለኩት ይላል መጽሐፍ ቅዱስ ሲናገር። ግን ያመኑት የተቀበሉት ለእኛ ለአሕዛብ ወገኖች ከእስራኤል ነገድ ከእስራኤል ርስት ከእስራኤል ወገኖች ወይ ኪዳን ለሌለን ሰዎች ለእኛ ግን ለተቀበል ነው ለእኛ ምን ሆነልን? ሃሌሉያ። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠን ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ጋር አልተወለዱም። ሃሌሉያ።
ክብር ለጌታ ይሁን። ወገኖቼ ሆይ መወለድስ ከእግዚአብሔር መወለድ ይበልጣል። በስጋ መወለድ አይደለም፣ በስጋ እስራኤላውያን መሆን፣ በስጋ ወገኑ አሜሪካውያንና የተለያየ ዜጋ መሆን አይደለም የሚያስበልጠው። የሚበልጠው ከሁሉ በላይ ከእግዚአብሔር ጋር መወለድ ነው። ከእግዚአብሔር ስንወለድ ወገኖቼ ወራሽ እንሆናለን። መብት አለን፣ ስልጣን አለን፣ ወደ እግዚአብሔር ለመጸለይ ይሰማናል። መብት አለን፣ ሰማይ ቤት ይሆነናል። እግዚአብሔር አምላካችን ይሆናል፣ አባታችን ይሆናል፣ እናመልከዋለን። እሱም ከእኛ ጋር ይሆናል፣ የእኛ አምላክ ይሆናል፣ ጠባቂያችን ይሆናል፣ እረኛችን ይሆናል። ሃሌሉያ። ዳግመኛ የተወለዱ ሁሉ የእግዚአብሔር ልጆች ወራሾች ናቸው። ክብር ለጌታ ይሁን። መጽሐፍ ቅዱሳችን ሲናገር ከእግዚአብሔር የተወለዱ ሁሉ ዓለምን ያሸንፋሉ፣ ዓለምን የሚያሸንፈው እምነታችን ነው ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እንደዛ ብሎ ይናገራል። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው። ወገኖቼ ወይ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ብሎ መጽሐፍ ቅዱሳችን ያስተምረናል። ክብር ለጌታ ኢየሱስ ይሁን። ስለዚህ ወገኖች ይሄ ዓለም በጨለማው ስላለ ብርሃን ሊያበራ ጌታ መጣ እና ዮሐንስም መሰከረ። ነገር ግን ብዙዎቹ መጡ፣ ግን ኢየሱስ ክርስቶስን አልተቀበሉትም። ስለዚህ ጌታ ኢየሱስ ክርስቶስ ላመኑት፣ ለተቀበሉት፣ ለእነሱ የእግዚአብሔር ልጆች ሆን ዘንድ ስልጣን ሰጣቸው ይላል። ለእኔና ለእናንተ ትልቅ እድል ነው። ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ ውስጥ አደረ። አንድ ልጅም ከአባቱ እንዳለው ክብር የሆነውን ክብር አየን። ዮሐንስ ለእሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው፣ እኛ ሁላችን ከሙላት ተቀብለን በጸጋ ላይ ጸጋ ተሰጥቶናል፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ሃሌሉያ ሃሌሉያ። ይሄ የሚናገረው ዮሐንስ ምንድን ነው የሚናገረው? እኔ እሱ ከእሱ አልበልጥም አለ። እኔ እንዲያውም የጫማውን ማዘቢያ እንኳን ልፈታ የማይገባኝ፣ እሱ ግን ከእኔ በፊት የነበረ ሃሌሉያ። እሱ እውነተኛ ብርሃን ነው አለ። ለዓለም እውነተኛ ብርሃን፣ እውነተኛ መንገድ፣ ከእግዚአብሔር ጋር የሚያገናኛችሁ መንገድ የሆነ እውነት የሆነ ፍቅር የሆነ ክርስቶስ ነው አለ። ስለዚህ እውነት፣ መንገድ፣ ህይወት ክርስቶስ ነው። ስለዚህ እሱን ተቀበሉ፣ እሱን እመኑ እያለ ይሰብክ ነበረ። ስለ ብርሃን ይመሰክር ነበረ። ክርስቶስ ነው፣ እሱ የዓለም ቤዛ ነው፣ እሱ የዓለም አዳኝ ነው እያለ ለዓለም ሁሉ ይናገር ነበር። በዛን ዘመን ለነበሩ ሰዎች ሁሉ ይናገር ነበረ። ስለዚህ እኛ ምን ነበርን አለ? መጀመሪያ እሱ ምን ነበር አለ? ቃል ነበረ ይላል። እግዚአብሔር መጀመሪያ ቃል ነበር ብለናል። ስለዚህ ቃሉ ምን ሆነ ይላል? ስጋ ሆነ ይላል። የሚገርም ነው። ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ ውስጥ አደረ። ምን አለ? ጸጋ ተሞልቶ በእኛ ውስጥ አደረ። ስጋ ያ ቃል ስጋ ለበሰ፣ በድንግል ማርያም ስጋ ለብሶ መጣ ወደዚህ ምድር ላይ 3 ዓመት ተኩል አገልግሎ ለ33 ዓመት ተኩል ቆይቶ የሄደ ጌታ ኢየሱስ። ከዛ በኋላ መንፈስ ሆነ ጌታ። ሃሌሉያ። ሞተን ከተነሳ በኋላ ጌታ መንፈስ ነው። ጌታ ባለበት አርነት አለ። ወገኖቼው ይሄን ጌታ ስንቀበለው መንፈስ ወደ መንፈሳችን ይመጣል። ስለዚህ የእግዚአብሔር መንፈስ ወገኖቼ ሆይ በልባችን ውስጥ ይቀመጣል። ምን ማለት ነው? ይሄ የሞተው መንፈሳችን ክርስቶስን ሲቀበል ሕያው ይሆናል፣ ብርሃን ይሆናል። ክብር ለጌታ። ብርሃን ስላገኘ የእግዚአብሔር ልጅ እንሆናለን፣ ሕያው እንሆናለን። ስለዚህ ክርስቶስ በመንፈሳችን ያድራል። ጌታ መንፈስ በውስጣችን የሚያድረው በመንፈስ ቅዱስ አማካኝነት ክርስቶስ አለ፣ አብ አለ፣ መንፈስ ቅዱስ አለ። ስለዚህ ሥላሴ ማለት አንድ አምላክ። በክርስቶስ ኢየሱስ ለምናምን ሁሉ ዳግመኛ የተወለድነው ሁሉ በመንፈሳችን ማን አለ? ጌታ አለ። ክብር ለጌታ። ስለዚህ ነው ዮሐንስ ሲናገር ጸጋና እውነትን ተሞልቶ በማን አደረ? በእኛ አደረ። ስለዚህ የተሞላ ክርስቶስ በውስጣችን አለን፣ ጎደሎ አይደለም። ሙሉ የሆነ እግዚአብሔር በውስጣችን ያለ። ሃሌሉያ! እንዴት መታደለው! ይሄ መገለጥ እግዚአብሔር ያብዛልን ወገኖች። ይሄ ታለን ታዲያ ምንድነው የጎደልን? ምንድነው ጎሎን የሚያቅበዘብዘን? ምንድነው የጎደልነው? ወገን ደግሞ ወንድሞቼ፣ ከዚህ የበለጠ ምን እንፈልጋለን? ይሄን የገባውን እኮ ጌታ አለማወቃችን ነው፣ የእኛ አለማወቃችን ነው እንጂ እሱን ብናውቀው እኮ ሙሉ የሆነ ክርስቶስ በእሱ እንጽናናለን፣ በእሱ ሙሉ ነን፣ በእሱ ሙሉ ደስታ አለን፣ በእሱ ሙሉ ጽድቅ አለን፣ በእሱ ሙሉ ትምክህት አለን። በእሱ ሁሉ በሁሉ ነው። ሃሌሉያ። ክርስቶስ ሁሉ በሁሉ ነው። በአንተ ውስጥ ያለው፣ በአንቺ ውስጥ ያለው ሁሉ በሁሉ ነው። የእግዚአብሔር ስም የተባረከ ይሁን። ይህም ብሉይ ኪዳን ወገኖች አላገኙትም። እኔና እናንተ የአዲሱ ኪዳን ካህናት ይህን አግኝተናል። ክርስቶስ በእኛ ውስጥ አይደክመም። በእኛ ውስጥ ወገኖች ሆይ ኖ ኃያል ነው። በእኛ ውስጥ ብርቱ ነው። ክብር ለጌታ። በዓለም ካለ ይልቅ በእናንተ ያለው ታላቅ ነው ያለው። ለዚህ ነው በእኛ ውስጥ ያለው የእግዚአብሔር ቃል፣ በእኛ ውስጥ ያለው የእግዚአብሔር መንፈስ፣ በእኛ ውስጥ ያለው የእግዚአብሔር ልጅ ኢየሱስ ብርቱ ነው። እሱ ሞትን አሸንፏል፣ በሽታን አሸንፏል፣ ችግርን፣ ጉስቁልናን፣ ድህነትን፣ ጉስቁልናን ይህ ሁሉ ሰባብሯል። ኢየሱስ በምድር ላይ ያለው ያልተሸነፈ ነገር የለም። ሁሉን አሸንፎ በክብር ያደረገ ጀግና አለን። ኢየሱስ ክርስቶስ ነው። አሜን። ሲገለጥ ወገኖቼ የክብሩ ተካፋይ ለመሆን ነው። ሃሌሉያ። እኛም ተገልጠን እንሄዳለን። በውስጣችን ያለው ክርስቶስ
አይደክመም ዛሬ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ምን ብሎ ይናገራል? እኛ ሁላችን ከሙላቱ ላይ ተቀበል ጸጋ ላይ ጸጋ ተሰጥቶናል። ህግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። እንዴት መታደል ነው ወገኖቼ! ህግ የተሰጣቸው ለእስራኤላውያን በሙሴ አማካኝነት ከሲና ተራራ ላይ እግዚአብሔር ይሄን አስተምርልኝ ብሎ ተናገረው ይላል መጽሐፍ ቅዱስ ሲናገር። ከዛ በኋላ ያንን ቃል አስተማራቸው። ከዛም ደግሞ የምድር ህዝብና ነገስታት ህግ የወሰዱት ከሙሴ ነው። ይሄን ዓለም ሁሉ የሚያሰራዱት አሁን አመነም አላመነም ከሙሴ ህግ ነው። ግን ህግ አይደለም የሚያጸድቀን፣ ህጉ ግን ወደ ክርስቶስ መራን። ክብር ለጌታ ይሁን። ስለዚህ ክርስቶስ ደግሞ ጸጋና እውነት ተሞልቶ ዛሬ በእኛ አደረ። አሁን የሚከሰን ነገር የለም። ክርስቶስ ስላለ በውስጣችን ቃሉ አለን። በቃሉ አማካኝነት ወጣለን፣ እንገዛለታለን፣ በፍቅር እንገዛለታለን። ክብር ለኢየሱስ ይሁን። ስለዚህ ምን ብሎ ይናገራል? ይሄ መጨረሻ መቼም ቢሆን እግዚአብሔር ያየው አንድ ስንኳ የለም። እውነት ነው። በአባቱ ቅፍ ያለውን አንድ ልጁን እሱ ምን አደረገው? ተረከው። ጌታ ይመስገን። ስለዚህ በአብ ቀኝ የነበረው ያ ለዘመናት የነበረው ጌታ ዛሬ በእኛ ውስጥ አስቀመጠው። ጸጋና እውነትን ተሞልቶ በእኛ ውስጥ አደረ። ጸጋን ሞላን። የእግዚአብሔር ስም የተባረክ። ማርያም አለች ነው ጸጋ የሞላብሽ። ኦ እንዴት መታደል ነው ወገኖች! ጸጋ የሞላብሽ ኦ ብላ ኤልሳቤት ተነገረቻት። ምን አለቻት? ጸጋ የሞላ የጌታዬ እናት እንዴት ወደ እኔ ትመጫለሽ አላት። አዎ ጸጋ የሞላ ክርስቶስ ያለው ሁሉ ጸጋ የሞላው ነው። የጎደለው አይደለም፣ ጸጋ ያለው ነው። እግዚአብሔር ስም የተባረከ። ጌታ ይባርካችሁ እና የሚቀጥለው ደግሞ ቅዳሜ እንማራለን። የሚቀጥለው ከጀመር ነው ወይም ደግሞ ካቆም ነው እንቀጥላለን። ጌታ ያስተምረናል። ጌታ ይባርካችሁ። ስለ ቃሉ ጌታ እናመሰግናለን። እግዚአብሔር አባቶ እናመሰግናለን። ስለ ቃልህ ቅዱስ ቃልህ መጥቷል። ዛሬም ደግሞ ከሞላኸው እነ በውስጣችን ከሞላኸው ህይወት እንኖራለን። ከዚህ የበለጠ ደስታ፣ ከዚህ የበለጠ ክብር የለም። እነ ያልተሞላ ነው ያልተቀበልነው ነገር የለም። ነገር ግን እንዳልተቀበልነው የሚያደርገን አሰራር ሁሉ የጠላት ስራ ምክር ሆይ የፈረሰ ይሁን። ዛሬ በህዞቼ በወንድሞች ላይ በእምነት እንዲኖሩ በእምነት ጌታ ያንተ እንዲያመልኩ በእምነት እንዲታዘዙ እግዚአብሔር በቃል ሙላት። እግዚአብሔር እንድትባርካቸው ያለው ለስም ክብር ቃልን ስለባረክልን ተባረክ። ጂሰስ ኔም አሜን። ጌታ ይባርካችሁ።